መንግስት በብዙ ዘርፍ ከፍተኛ ችግር ውስጥ እንዳለ ሁሉም እየተናገረ ነው። በተለይ በኢኮኖሚውና በሰላሙ ጉዳይ መንግስት ጠበቅ ያለ ፈተና ውስጥ መግባቱን ብዙሃን አስተያየት ሰጪዎች ይናገራሉ። በዚህ ምክንያት ጠቅላይ ሚኒስትር አብይ አህመድ ሹሞቻቸውን ከኃላፊነት ቦታዎች ሊያነሷቸው እንደሚችሉ ሰሞኑን በአዳማ በተከናወነ የብልጽግና ፓርቲ የላይኛው እርከን አመራሮች ስልጠና ላይ መናገራቸው ተዘግቧል። ለመሆኑ ይህ ሹምሽር ለምን ያስፈልጋል? ለውጥስ ያመጣል ወይ? ሹምሽሩ የትኛውን አካባቢ ሊመለከት ይችላል? የወጡ አንዳንድ መረጃዎች ምን ያስረዳሉ? አጠቃላይ መንግስት ይህን እንዲያደርግ የተገደደበትስ ምክንያት ምንድን ነው? በዝርዝር እንመለከተዋለን። ብዙሃን አስተያየት ሰጪዎች መንግስት በአሁኑ ሰዓት ችግር ላይ ነው ባይ ናቸው። በመንግስት ወገን ግን ፈተናዎችን እያለፍን ወደ ብልጽግና እየገሰገስን የሚል አስተያየት ተደጋግሞ ይሰጣል። ሆኖም ችግሩ በአንድ አካባቢ ብቻ፣ በአንድ ዘርፍ ላይ ብቻ የሚታይ አይደለም ሲሉ አስተያየት ሰጪዎች ይሞግታሉ። በሙስና አንገታቸው ድረስ የተዘፈቁ ባለስልጣናት የራሳቸውን ሀብትና ደህንነት እንጂ የሀገሪቱን ቀጣይ መዳረሻ ዙረው የማያዩ የመንግስት ሰዎች ለሀገሪቱም ለራሳቸውም ከባድ ፈተና ደቅነዋል ሲሉ ነው የሚናገሩት። አሁን አማራ ክልል ያለው ውጊያና ሌሎችም ችግሮች የመነጩት አብዛኞቹ ከራሱ ከመንግስት ነው ብለው የሚናገሩት አስተያየት ሰጪዎቹ መንግስት አሁን ላይ መልካም የስልጣን ዘመን ላይ ነው ሊባል አይችልም ሲሉ ይደመድማሉ። ችግር ለመኖሩ ማሳያ አድርገው የሚያስቀምጧቸው ዓለም አቀፋዊ መለኪያዎች አሉ። በእነዚህ መለኪያዎች ሲገመግሙት መንግስት ችግር ላይ እንደሆነ እርግጠኛ መሆን ይቻላል ባይ ናቸው። አንድ መንግስት በዓለም አቀፍ ደረጃ ችግር ገጥሞታል ተብሎ የሚታሰበው አንደኛ የኢኮኖሚ ችግር ወይንም የኑሮ ውድነቱ ከቁጥጥር ውጪ ሲሆን ነው። ሁለተኛው የቁጥጥር ማነስ ሲኖር ነው ተብሎ ይታሰባል። ቁጥጥር ሲባል በኢኮኖሚና በፖለቲካው የመንግስት ቁጥጥር የላላ ሲሆን አቅም ሲያንሰው ነው ማለት ነው። ኮንትሮባንድ ሲጨምር፣ የግብር ማጭበርበር ሲበረክት፣ ባለስልጣናት በራሳቸው ፈቃድ የፈለጉትን ሲያደርጉና ሲናገሩ የመሳሰሉት እነዚህ መገለጫዎቹ ናቸው። ሶስተኛው ከፍተኛ የሆነ ሙስና ሲኖር ነው። አራተኛው ከህዝብ ጋር አለመተማመን ሲፈጠር ነው ይላሉ የፖለቲካ ተንታኞች። ከነዚህ በተጨማሪ የሰላም አለመኖርም አንደኛው ችግር ተደርጎ የሚወሰድ ነው። መንግስት እነዚህ ችግሮች እንደገጠሙት ሲያረጋግጥ ለመፍትሄ ከሚወስዳቸው እርምጃዎች መካከል ሌሎች ብዙ ቢኖሩም አንደኛው ግን አስተዳደሩን መቀየር ነው ተብሎ ይታሰባል። ወይ ደግሞ በሌላ በኩል የባለስልጣናትን ሹምሽር ማድረግ ነው። የኢትዮጵያ ህዝብ በዚህ ወቅት ከመንግስት ብዙ ለውጦችን እንደሚጠብቅ በተደጋጋሚ በመድረኮች ይናገራል። እኛ አካላት እንደሚሉት ህዝቡ ኢትዮጵያ አሁን ባለችበት ሁኔታ እንድትቀጥል ፍላጎት የለውም። ሰላም የሚፈጥር፣ ኢኮኖሚውን የሚያረጋጋ፣ የኑሮ ውድነቱን የሚቀንስ ወይንም ደግሞ ከዚህ በላይ እንዳይጨምር የሚያደርግ አስተዳደራዊ ቁርጠኝነትን ይጠብቃል። በተለይ መንግስት በሰላም ጉዳይ እጅግ ደጋግሞ መፈተኑን ሁሉም የሚያውቀው ነው። ከሁሉም በላይ ደግሞ መንግስት በድርድር መጨረስ የነበረበትን ትንንሽ ችግር በወሰዳቸው ድንገተኛ እርምጃዎች ምክንያት ወደ ግዙፍ ችግርነት ተለውጠው ሀገሪቱ ከፍተኛ ስቃይ ላይ እንደምትገኝ አስተያየት ሰጪዎች በተባበረ ቃል ይስማማሉ። የኢኮኖሚውም ጉዳይ የሚታወቅ ነው። በኢትዮጵያ ዳር እስከ ዳር የኑሮ ውድነቱ ከባድ እንደሆነ ሁሉም በእያንዳንዱ ህይወት የሚያውቀው ነው። በአማራ ክልል ያለው ውጊያ ደግሞ ሁሉንም ነገር ወደ ባሰ ሁኔታ እየከተተው ያለ ይመስላል። የሀገር መከላከያ ሰራዊት ይህ ነው የሚባል እረፍት ሳያደርግ ውጊያ በላይ በላይ ማድረጉ አራት ዓመታትን ያህል የኋሊት ሁሉን ላስተዋለ በጉልህ ሊረዳው የሚችለው እውነታ ነው። ይህን ፊልድ ማርሻል ብርሃኑ ጁላም ተናግረውታል። የአማራ ክልልን ችግር ከፈታም በኋላ ማረፍ እንፈልጋለን፣ አቅማችንም መገንባት እንፈልጋለን፣ እቅዳችንም እርሱ ነው ብለዋል። በኢትዮጵያ እዚህም እዚያም የሚታየው የጸጥታ ችግር ሁሉንም እንዳሰለቸ ይታመናል። ኢትዮጵያውያን ከመቼውም ጊዜ በላይ ሰላም እናፍቀዋል። በተደጋጋሚም መንግስት ሰላም እንዲያስጠብቅላቸው ይማጸናሉ። የብልጽግና መንግስት ዋና የጀርባ አጥንት ናቸው ተብለው የሚታመኑት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። እናም ወቀሳውም ጫናውም ወደ እርሳቸው የሚያተኩር ሆኗል። ታዲያ እየወጡ እንዳሉ መረጃዎች ጠቅላይ ሚኒስትር አብይ አህመድ መንግስታቸው ለገጠመው ችግር ባለስልጣናቶቻቸውን ተጠያቂ አድርገዋል ተብሏል። ከዚህ ቀደም ስለ ስርቆት በፓርላማ ላይ ባሰሙት ንግግር እውነት እናጽዳ ብንል ይህ ፓርላማ ባዶ ይቀራል ማለታቸው ይታወሳል። እናም ከየአቅጣጫው ጫና የበረታባቸው ጠቅላይ ሚኒስትር አብይ አህመድ ከፍተኛ ባለስልጣናቶቻቸውን ሊያነሱ እንደሚችሉ ፍንጭ እየሰጡ ነው ተብሏል። ከሰሞኑ በአዳማ ተከናውኖ የተጠናቀቀው የብልጽግና ከፍተኛ ባለስልጣናት ስብሰባ ዋና ዓላማውም ይህ እንደነበር የሚያመላክቱ መረጃዎች አሉ። የስልጠናው ዋና ዓላማ አቅም ግንባታ ላይ ያተኮረ እንደሆነ ይታወቃል። ስለዚህ ጉዳዩ ከአቅም ጋር የተያያዘ ነው።
አቅም ሲባል የማስፈጸም የመከወን አቅም ማለት ነው። መንግስት ይህን ስብሰባ ሲያዘጋጅ በአመራሮቹ ላይ ከፍተኛ የሆነ የአቅም ማነስ እንዳለ እምነት አድሮበታል። ከአቅም ግንባታ በኋላ ደግሞ አቅሙ ሊገነባ አይችልም ወይ ደግሞ ከደረጃ በታች ነው የተባለው ተለይቶ ከስልጣን ይነሳል ማለት ነው። ጠቅላዩ በዚያ መድረክ ላይ ደካማ አፈጻጸም ያላቸውን አመራሮች በዚህ መቀጠል አንችልም ከስልጣን አነሳቸዋለሁ ሲሉ መናገራቸውን በርከት ያሉ የሀገር ውስጥ የዘገባ ምንጮች አስነብበዋል። በዚህ ስብሰባ መዝጊያ ላይ ጠቅላይ ሚኒስትሩ ለሚኒስትሮቻቸውና ለከፍተኛ ባለስልጣናት ጥያቄ እንዳቀረቡና ሁሉንም ፈትነው አላፊና ቀሪውን እንደሚያሳውቁ ጭምር ተናግረዋል ተብሏል። እናም ከሰሞኑ ጠቅላይ ሚኒስትሩ ብዙ ከኃላፊነት የሚያነሷቸው ባለስልጣናት ይኖራሉ ተብሎ እየተገመተ ነው። ጠቅላይ ሚኒስትሩ ከዚህ ቀደምም ችግር ሲገጥማቸው አንዳንድ ባለስልጣናትን ከኃላፊነት ሲያነሱ ታይተዋል። ተንታኞች እንደሚሉት አሁን ጠቅላዩ የተወሰኑ ባለስልጣናትን ማንሳታቸው አይቀርም። ይህም በማድረጋቸው የሚጠበቁ ውጤቶች ይኖራሉ። መንግስት ችግር ውስጥ ገብቷል ተብሎ ሲታመን ከሚወስዳቸው እርምጃዎች መካከል አንደኛው የስልጣን ሹምሽር ነው። እናም ጠቅላይ ሚኒስትር አብይ አህመድ ይህም በማድረግ ውጤት ይጠብቃሉ ተብሎ እየታሰበ ነው። ከዚህ እርምጃ በኋላ አንደኛ በመንግስት ላይ ያለው ጫና ሊለዘብ እንደሚችል ይታመናል፣ ወይ ደግሞ ህዝቡ ተስፋ እንዲያደርግ እድል ይሰጣል ተብሎ ይገመታል። ከዚህ ውጭ ጠቅላዩ በዙሪያቸው የሰበሰቧቸው ባለስልጣናት ሁሉም ለሀገር ደንታ አላቸው ተብሎ የሚታሰብ አይደለም። ግጭት የሚፈለፍሉ በሙስና የተጨማለቁ በህዝብና በሃይማኖት ጥላቻ አብደው ለግጭቶች ገንዘብ ፈንድ የሚያደርጉ እንዳሉ በተደጋጋሚ ሲነገር ቆይቷል። እነዚህን ከኃላፊነት ማንሳትና በቦታቸው ሌላ ተሿሚ መሰየም ምናልባት ችግሮችን ሊቀንስ ይችላል የሚል ተስፋ አለም። አንዳንዶች ይህን አይቀበሉም። በኢትዮጵያ ፖለቲካ ውስጥ ዋናውና ወሳኝ የሆኑት ራሳቸው ጠቅላይ ሚኒስትር አብይ አህመድ ስለሆኑ ባለስልጣናትን ቢለዋውጡም የሚፈጠር ነገር የለም ይላሉ። ከዚህ ባለፈም ጠቅላይ ሚኒስትሩ ትክክለኛው መንግስታዊ ስርዓት አብጅተው በየቦታው ላይ አስፈላጊዎቹን ሰዎች እስካልመደቡ ድረስ ሰው በመለዋወጥ ብቻ የሚቀየር አዲስ ነገር የለም ባይ ናቸው። እናም ትክክለኛ ለውጥ ሊመጣ የሚችለው በራሳቸው ውሳኔ እንጂ በባለስልጣናት ብቻ አይደለም ሲሉም የሚሞግቱ አሉ። የባለስልጣናት ሹምሽር ከማድረግ በላይ ጠቅላዩ ቢወስዱት ተብሎ የሚታሰበው መልካም እርምጃ በአማራ ክልል ያለውን ግጭት በሰላም ቢቋጩት ነው። በአማራ ክልል ያለውን ብቻ ሳይሆን በመላ ሀገሪቱ ያለውን ግጭት የሚያስቆም ሰላምና አንድነት የሚያመጡበት ውሳኔ ካላቸው እርሱም ቢያደርጉ መንግስት ያለበትን ጫና ሊቀንስለት ይችላል ተብሏል። እርሳቸውም ላይ የሚሰማውን ተቃውሞ ሊያለዝበው እንደሚችል ይገመታል። ጠቅላይ ሚኒስትር አብይ አህመድ ባለስልጣናትን ከቀየሩ እነማንን ይተካሉ የሚለው ጉዳይ በውል የታወቀ አይደለም። ሹምሽሩ ምናልባትም ኃላፊነታቸውን አልተወጡም የተባሉና በሙስና የሚታሙትን ኢላማ ሳያደርግ አልቀረም ተብሏል። ጠቅላይ ሚኒስትሩ መከላከያ ውስጥ ይነካካሉ ተብሎ አይጠበቅም። በተመሳሳይ የክልል ርዕሳነ መስተዳድራንም ሊቀየሩ ይችላሉ ተብሎ አልተገመተም። ሹምሽሩ በሚኒስትሮች ደረጃ ሊሆን እንደሚችል ግን ከአዳማው ስብሰባ ላይ የወጡ መረጃዎች አመላክተዋል። የኢትዮጵያ ሁለንተናዊ ሰላም፣ የዜጎች ደህንነት፣ በሰላም ወጥቶ መግባት፣ ከጦርነትና ግጭት ድባብ መውጣት፣ የልዩነት ችግሮች ጠበው የአንድነት የመተባበርና የመከባበር ብሎም የፍትሐዊ ተጠቃሚነት ጥያቄዎች ምላሽ የሚጠየቅባቸው አሳሳቢ ጉዳዮች ሆነዋል። ህዝቡ በሰላም በፈለገው ስፍራ ወጥቶ የመንቀሳቀስ ሙሉ መብቱ እንዲከበርለት ይፈልጋል። መንግስት ለውጥ ካደረገ ይህንን የሚመልስ መሆን እንዳለበት ብዙዎች እየተናገሩ ነው። አሁን በሀገሪቱ እንደፈለጉ መንቀሳቀስ የሚቻልበት ሁኔታ እንደሌለ በተጨባጭ እየታየ ነው። ከአዲስ አበባ ተነስቶ ትግራይ መቀለ ለመድረስ ከፍተኛ ፈተና አለም። በየመንገዱ ዝርፊያዎች በርክተዋል፣ ውጊያዎችም ይታያሉ። ከአዲስ አበባ ወደ አራቱም አቅጣጫ ቅርብ ርቀት ድረስ ብሎ ንፋስ ተቀብሎ ለመምጣት እንኳን ስጋት አለም። ሰው እያገቱ ሚሊየን ገንዘብ የሚጠይቁ በዝተዋል። ከዚህ አለፍ ሲል ከመንግስት ጋር ፊት ለፊት የሚዋጉ ኃይላትም አሉ። ዛሬ ወደ አማራ ክልል ገብቶም ሆነ ወጥቶ መነገድ የሚቻልበት ሁኔታ እንደሌለ በተደጋጋሚ መረጃዎች እያሳዩ ነው። መንገዶች ዝግ ተደርገዋል። የኢንተርኔት አገልግሎት እንደተቋረጠ ነው። አሁን ደግሞ የመብራትና የስልክ አገልግሎትም በበርካታ ስፍራዎች እንደተቋረጠ እየተነገረ ነው። በዚህ ምክንያት እንደ ክልልም እንደ ሀገርም ቀውሶች እየተባባሱ መምጣታቸውን ብዙዎች ይናገራሉ። ከጠቅላይ ሚኒስትሩ የሚጠበቀው ይህንን እንዲለውጡ ነው። ሀገሪቱን ሰላም እንዲያደርጉ ነው። ይህን የማያደርግ ምንም አይነት እርምጃ ቢወስዱ አሁን ያለውን ጫናና ችግር ይቀርፋል ብለው እንደማያስቡ አስተያየት ሰጪዎች እየተናገሩ ነው። አንዳንዶች በዚህ ሰዓት የሚደረግ ሹምሽር ሌላ ጣጣ ይዞ ሊመጣ ይችላል ባይ ናቸው። በተለይ ጠቅላዩ አሁን አዲስ ሹመት የሚሰጡ ከሆነ የህወሓት ሰዎችን ያልፋሉ ተብሎ አይጠበቅም እያሉ ይገኛሉ። በእርግጥ ከዚህ ቀደም የፕሪቶሪያው ስምምነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ ለህወሓት ጉምቱ ሰዎች
በፌደራሉ መንግስት ስር ስልጣን ይሰጣሉ ተብሎ በስፋት ተነግሮ ነበርም። አሁን እንደታየው ግን የህዋት ሰዎች ወደ ፌደራሉ መንግስት ብቅ ብለው የተሰየሙበት የሐላፊነት ወንበር የለም። አንዱ የፕሪቶሪያው ስምምነት አካል ስለሆነ ጠቅላዩ በፌደራል ውስጥ የህዋት ሰዎችን አሁን ሊሾሙ እንደሚችሉ እየተነገረ ነው። ይህ ደግሞ የድጋፍም የተቃውሞ ማስተያየት ሊሰጥበት የሚችል ሆኗል። ለነገሩ የጠቅላይ ሚኒስትሩን የሚኒስትሮች ሹመት የሚያጸድቀው የህዝብ እንደራሴዎች ምክር ቤት ነው። በምክር ቤት ውስጥ ደግሞ አብላጫውን ወንበር የያዘው ብልጽግና ፓርቲ መሆኑ ይታወቃል። ፓርላማው ከዚህ ቀደም የመጨረሻውን ሹመት ባጸደቀበት ስብሰባው በየጊዜው ሹምሽር መደረግ የለበትም የሚል አስተያየት ሲሰማ ነበረም። ስለዚህ አሁንም ተመሳሳይ ነገር ሊፈጠር ቢችልም ጠቅላዩ የሰየሟቸው ግለሰቦች በህዝብ እንደራሴዎች ምክር ቤት ፊት ቀርበው ሹመታቸው ላይጸና የሚችልበት እድል ግን የጠበበ መሆኑን አስተያየት ሰጪዎች ይናገራሉ። እንደ አጠቃላይ ግን ጠቅላዩ በቅርቡ ታላቅ ሹምሽር ሊያደርጉ የሚችሉበት እድል ሰፊ እንደሆነ ዘገባዎች አመላክተዋል። ሹምሽር አሁን ያለውን ችግር በመሰረታዊነት ይቀርፈዋል ወይ ከተባለ እንደ አብዛኞቹ እምነት አይቀርፈውም የሚል መልስ የሚሰማበት ነው። ምናልባት መንግስት ስር ነቀል የሆነ ሀገራዊ ለውጥ ካደረገ አሁን ያለው ነገር ሊረግብ ይችላል ብለው ተስፋ የሚያደርጉ ብዙዎች ናቸው። ስር ነቀል የሚባለው ለውጥ ወይንም መሰረታዊ የሚባለው ለውጥ ደግሞ ምናልባት አይነክ የተባሉ ነገሮችን ሁሉ ከህገ መንግስቱ ጀምሮ የሚነካካ ሊሆን ይችላል። በተለይ ኢትዮጵያ ውስጥ አሁን ያለው የሰላም እጦትና የኑሮ ውድነት ወደ ቀውስ እንዳይቀየር መንግስት አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የሚመክሩ ብዙዎች ናቸው። ሆኖም ህገ መንግስቱን ጨምሮ ሌሎች አከራካሪ አነጋጋሪ አጀንዳዎች በይበልጥ በሀገራዊ ምክክር ኮሚሽኑ በኩል ጊዜ ተወስዶባቸው ውይይትና ምክክር የሚካሄድባቸው እንደሚሆኑ ይጠበቃል። የሆነ ሆኖ ኢትዮጵያ ውስጥ አሁን ያለው የሰላም እጦትና የኑሮ ውድነት ወደ ከፋ ቀውስ እንዳይሸጋገር መንግስት አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የሚያሳስቡ ብዙዎች ናቸው። አበቃን። መልካም ጊዜ ተመኘን።